በጣም ያሞታል እግር አዎ ያሞታል አዎ ማሚ ታገልሽ አሁን በዚህ በጣም የሚያማቸው ግን የመጡ ለበሽታ ለማጸለይ አይደለም ለሞት ጫፍ ላይ ቆማ ያለች አንድ ሴት ልጅ አያታለሁ አሁን የመጣችው እሷ በጣም ያማት ለራሷ ፎስ ፈልጋ ሳይሆን ለሞት ጫፍ ላይ ቁጭ ብላ አሁን በዚህ ሰዓት ነፍሷ ለወጣ ጫፍ ላይ ያለች ልጅ አያታለሁ አጀ ከተማ ያለው አጀ ናት በደም ያማታል በደም ያማታል አንቺ ከዚህ ወጥሽ አጀ ሳድሽ ሰው ትፎሳለች ክብር ለጌታ ልንታጭ እልልታ ጮት ለጌታ እሱ እሱ ለቅሶ ማታ ቢሆን አዋንደስ ሳይሆናል ሁሉን ቻዩ ጌታ እግዚአብሔር ቀን ያዛ ለቅሶ ማታ ቢሆን አዋንደስ ሳይሆናል ሁሉን ቻዩ ጌታ ቢመሽም ይነጋል ይነጋል ይህንን አውቃለሁ እንደ ጨለማ አይቀር አይቀርም እግዚአብሔር ቀናል እስኪ ከኔ ጋር ቢመሽም ይነጋል ይነጋል ይህንን አውቃለሁ እንደ ጨለማ እልልታ ያለው ለጌታስ እግዚአብሔር ቀናለሁ እግዚአብሔር ቀናል እግዚአብሔር ሃሌሉያ እስቲ ቀኝ እስጠኝ አንዴ የፈጠነ የእግዚአብሔር ጉብኝት ያገኛቸዋል አሜን ሳምንት የማይቆይ አሜን ሶስት ቀን የማይቆይ አሜን እስከ ማታ የማይል አሜን አንተ ከዚህ ጉባኤ ሳትመለስ ቤታችሁ ተፈውሷል ትዳራችሁ ተፈውሷል አካውንትሽ ተፈውሷል አሜን አላ ነገሬ ተፈውሷል ተፈውሷል እስቲ አንዴ ነገሬ ተፈውሷል በዚህ ነገሬ ተፈውሷል አይ እናት ልብ ነይ አባ የነዋ ፈውሻለሁ በኢየሱስ ፈውሻለሁ አሜን እግዚአብሔር ዛሬ ሳምንት ከልጅሽ ጋር አብራችሁ ነው አሜን አሁን ወደ ቤትሽ ይጫ ደስ ያለው ጌታን በእልልታ በጭብጨባ ያከብራ እልልታ ያለው ለጌታ ሄ ክብር ጌታዬ አክብር አባባ ጠላቴ ዛሬ ግራ የታል አረካያለው ሪማንነቴ ላንተ ስዘምር እልልታ ጮት ያለው ለጌታ ሰይ ወድሃለው ብዬ ላንተ ብዘምር ማን ነው ሚከራከረ ማን ነው ሚለው ግር ሰይ አንደ ቆም ልስቲ እስቲ ልክ የሱ አይነት ልብስ የለበሳችሁ ሰዎች ቆሙ እስቲ የሱ አይነት ቢጫ ኮት ነገር የለበሳችሁ ሰው ወንድ ይሆና ወንዶች ማለት ነው እንዴት አርገ እንደምጸልይ ይቸገራለሁ ግን እንደሱ አይነት ሆኖ በግራ በክራ በግራ ኪስ ውስጥ በግራ ኪስ ውስጥ የሆነ ደረሰኝ ይዛል በእጅ በግራ ኪስ ውስጥ እንዴት ነህ ልጅ ሰላም ጌታ ካንተ ጋር ነው አሜን በጣም የገረመኝ ልንገር ትልቁ አንተ ወደዚህ ቤት የመጣው ትልቁ አላማ ሊንገርክ የጠፋው አህያ ምን ጋር እንዳለ ለመጠየቅ ነው እና ተሎ ነው ለጌታ ክብር እልልታ ለጌታ ጮት ለጌታ ስም የታል ጭብጨባችሁ ለጌታ ማህተቤን ፈታ እንበሬን ሰበርከው የእዳ ጽፈትነ ባንዴ ደመሰስከው ጨለማ የበርታ እልልታ ያለው ለጌታ ሰ አመስግን አለ ሰ አመስግን ሰ እልማትነው ከፍማ ከብሬ የምታከብ ተምፒያራፈ መሸላል ማብቃት ለቁም ነገር ስንታረፈ እፎያ ለወዳን ተሲጠጋ አምልጠ ባንተ ጉልበት ከጠላት ሰይ እንደኔ ማነ ለኔስ ልዩ ነው ተቀሲባ ጌታም ያነሳ ጌታ ከሁላ ብልጦ እልልታ ያለው ለጌታ ያሰማ ሃሌሉያ ና ጠጋ በል
كوتش ولا سياندي بكالوس من هاو زادي بكال متى ايا فلقو متو لكبانا امين امين جيت اي بارك امين نكارغنا بغوني يالو ايام تگينتوال انتم تگينتال بلا ايام تگينتوال انتم تگينتها هاليلويا امين نصلي لاچوك هاو በኢየሱስም ካንተ ፊት እጅ ከጌታ ፊት አልተሰወረ አሜን ቤታችሁ ሙሉ ይሆናል አሜን ኃይላችሁ ይታደሳል ይታደሳል ታሪካችሁ ይቀየራል ይቀየራል እንግዲህ መቼም አህያ ይዘ ለምትከነ ተመጣለ አይደለም መቼም እኔ ግን መጸለይ እጸልይልሃለሁ አንድ ደሃ አትሆን አሜን አንተ አሁን አንተ ዋና ገቢ ምንጭ ምንድነው አህያ ላይ يا ايا غاري نو انت مسو ادل ايا غاري نو ام غاريو الله الله غاري ايا نطفو ايا ني گنيا لا گيتا دلتا چفچبا سي دس يالو زرگاجي انديك انت برون لي بارك اسو تاگه مامي اندي مالتو نو انت نبرت كله يالكه نو بيت بوزي يالو ليلوچ كبتوچ كله متو بيت وزي قال له زيت ولو زيت دف زيت دفو بند زيت اه ها اه زيت اتلانت ده زيت كوكور بيت قال لي زيت انت دفت زيت انت دفاب اه يا سوبتين قال له يا بجيت ايه سو ايه لما جيت انا من ناغره زيتون تدفطوال اسو قال له ياله غدا ياله كنا اتش قرتش معناته نو بزي ايانا ميغزاو زيت نو ميغزاو كو معناته نو زرگاجن يسيت انا مولينغن علامه زيتو ما يدله مترو بسكوتو ما يدله ايام ما يدله شيطان انت بيت وسط متولو لج على لهله لجن لي يطفى يفلقال لج عند لج ياله انت سند لج عليك عند لج عليك ها عند لج عليك سند لج عليك عند علامه سونا مفلقو بهيوت او ايه كله ما يدله የዘይቱ አላማ ሁሉ ልጅን ፈልጎ የመጣ መንፈስ ነው ኤፍሬምን ታቃለክ ልጄ ነው ለጌታ ልልታ ጭብጨባ ክብር እሰ ሃሌሉያ እንዴ ነው መጥቶ ነው ወደ ወንዶ አንተ ምን አለ ወንዶ ገነት እዛ ነው መሰራ መስራው እዛ ነው እኔ አያ ያየው ኮ ነኝ ለጌታ ልልታ ጭብጨባ አስደስ ያለው እንካ ደሃማ ተሆነ አንድ በል لجي ماي موتيم امين ሁለት በል امين بسكوت بي ሳይሆን የራስ ይወል ምግብ ቤት ይኖርል امين አራት በል አያ ጋሪ ሳይሆን ማኪናዎች ይኖርሃል امين ክብር ለጌታ እልልታ ጮት ለጌታ ሄ ኢየሱስ ባታኝ ማን ነበር ያኝ ኦ ማን ነበር ሃሌሉያ ለሰሊላቹ አዎ እስቀኝ እስጠኛ በኢየሱስም በማይመጥናቹ ቦታው ናቹ የማይመጥናቹ ስራ አሰሩን ከዚህ በኋላ አሜን ሌላ ስራ በር ይከፈታል አሜን ሌላ ገቢ ምንጭ ይከፈታል አሜን እናንተ ወጣቶች በሮች ይከፈታሉ ይከፈታል የስራ በር ይከፈታል አሜን የውጭ በር ይከፈታል ይከፈታል የትዳር በር ይከፈታል አሜን እዚህ አንዴ በሮች ይከፈታሉ በሮች ይከፈታሉ ይገማነ በሮች ይከፈታሉ በሮች ይከፈታሉ ምርኮይ ይመለሳል ታሪክ ይቀየራል ነገር አዲስ ይሆናል እሰይ አንዴ ኮሚስቲ ማሚ አንቺም ኮሚስቲ ሁለታችሁም ሴጣን የእናትሽን ማጸን በካንሰር በጣም ጎርቶ ነው ማየው እንደዚህ በጣም በስብሶ ነው ማየው በጣም ያማታል አው ያማታል ወገብ ያማታል ያማታል አይን ያማታል አይኗ በጣም ጆሮ ያማታል አው እንደሞ ሳምባ ላይ ውሃ ያለኩ እንደሞ በታች በኩል በእግሯ ላይ በጣም ባህሪ ያቃጥላታል እግሯን በጣም የሚያማታል አው ሁሌ ያቃጥለኛል ትላለች በጣም ያማታል አው አሁን በዛሬ ቀን ልክ እንደዚህ ቦታ ከጸለኩ በኋላ ሚዮና ጉደ ሊንገድሽ ነገ አይደለም አሁን ቃል ካወጦ ከሁለት ደቂቃ በኋላ በእናትሽ ላይ በማገለግሎ በጌታ ተነ ምናገረው ካንሰሩ የለ አሜን በሳምባሎ ያለው ውሃው የለ አሜን እግሩ አያቃጥላትም አሜን ጆሮ አያማትም አሜን አይኑ አያማትም አሜን ወገብ አያማትም አሜን ያው አለን ጌታ እናትሽን
أفلي تفوصالي تشالي لغيتا للتا للتا جوت لغيتا لبي صنع صنع بالتو لاي صنع بيسوس لاي صنع باباتي لاي صنع لبي صنع بالي انتو صنع للتا لو لغيتا جرنا ماشي سما Hallelujah. Amen. Sagish. He gone the similar. Get up and miserable bet Bezaguba Ele and Guba and so Meganetic Moeco. Yes. Amen. Uncle Aflezia Letugo. Yes. La Wanoga. Amen. Cancel me a Matizia Letugo. Sambala is here Letugo. It was here Letugo. Can get Aziala. Amen. It is Aris Ali Hallo. Amen. Kazuka is hearted in Natista for Salad. She for Salad. Ara Abati for Salad. She for Salad. I want to watch you for Salad. She for Salad. Is that silent? Uncle Hajan on Jala change it to Aziala to go. Betsina and Natizimata Haja let you to work a revenue force. Amen. Listen, Lilatu. How? You are to your metatu photo beach island. Amen. It is Aris Ali Hallo. Amen. Be making at the Katamai Govina. Amen. Hagaru, you Govina. You cover Charity, you Govina. You cover Zaramanzari, you Govina. Amen. Sibesavoche, Govina. Better Savoche, Govina. Xavier Webesi. Xavier. But I'm a German English. In the Felix Hedeska and Natska in that twin, Negers who bought Aliasm, Betty Girl, Betty Inkin, Mikinat, Katamaka, Yes, Agri Kashal. Ah, in Natish Makaranchi, Bessel Kinji, Bakalanka in that Gragab Toshal. Ah, I are gonna beat Motunga in Natish Hedesh, every Botanga in that call me Gazabi Elishim, Transport Elishim, Masaka Machim, Leso Manim Yelatim, Auntie Chigron Semer, Talek Shalishi, Milan and Charchu. Your Begeta Vitari, Baisel, Bitimot, Lexo in that hit, Akma Effectum, Ati Lexo Befisum. አሁን ጌታ እንድንያለኝ እናትሽም አንቺም በሰላም ትገናኛላችሁ አሜን ትገናኛላችሁ አሜን ትገናኛላችሁ አሜን እሺ እናቴ እናቴ ስሚኝ ስሚኝ እኔ ልጅሽ ገነት ማርቆስ ማነው ስምሽ ገነት ማርቆስ ለጌታ እልልታ ለጌታ አሹ እሰ ላላ ትሽን አንቀቡ አቤት ከሳ La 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 Say Immortal bro Talate Talate Awal bias na gru bani lai Bani lai Awadun no na Ay saram Ay saram Abate kwal basamay Basamay Lubbe tanna tanna Balatu lai tanna Bayesus lai tanna Bode Oh Lubbe tanna Bala sa, ane bala vau saunai che, thagwan chalau magaden siche, kangdi baka tabkalau, ahun balak simya mata mata, ane msikalo, yatan atan matapak, besuter falau, letang kasasau segala shalau, atan tabko ya fariyalam. بسيب دربي هون بسيان يوان عمتن تبقى بادو يكر فتنا قد موت يتمرر على يهن على سماهن يال فو زمن تاريك يمرم قد قلل تاجوت يالو لقيتا السي السي قيت هاي بارك آمين سلام بين تمسكر يالش امسكر يالو اندينا متاريو نجي عيد اللي بوهالا لناتش دولش إن كان دسالش. إيش؟ دس سلام بوتا دا شيء كتاب درك. إيش؟ إساي. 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 ما نو كذي قبى إما كأكل مينم قدا يكربين من فسايا عينه يكفر من سوكله جي أسيني. لسالي لا تشوف. أو. بيجي يسوسم. لا عندنا رجيم عيني ستاتشوا. آمين. سفي جوري ستاتشوا. آمين. يروكون ثايا لاتشوا. آمين. ما يسمون تزمان لاتشوا. آمين. أخيابة كأنت يا يهونا. يهونا. بفسو ميساكا لاتشوا. آمين. لانتا ما زمان درسوال. زاري إنكو متى؟ متى لانتا؟ نسلام بي. إنكو عند سالج. آمين. هجي إن ناتش تفوز سالج. آمين. سامي تلمس غام تمشي عليه تشوف. دسيالو جيتان بقليل ثابت. أبى يا كبرى. أشو. لا لا تسينا كبو أبيت كسا لا
la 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 la. Hallelujah. Nice Tandy. ልጅሽ እዚህ ነው? ልጅሽ ነው? እ? ወንድ ነው? አዎ። ናይ ዚጋ። ለዋኑ ለጌታ ደስ ያለው ያክ በርታ ጭብጨባ። እሷ ትልቁ ለከዚህ የመጣችው የእናቷ ቁጥር በተጨማሪ ነው። አንቺ ስጋትሽ? ይሄ ልጅ የዚህ ልጅ ጉዳይ ከማየት ምን ሊሆን ነው አይደለም? አዎ። ትልቁ ጮትሽ ይሄ ነው? አዎ። ይሄ ነው አይደለም? አዎ ጌስት ቆይ። ታው ጌስት ሃውስ እንደ ቆይ። ጌስቶስ ትገቢያለሽ ግን አንቺ ጉዳይ አሁን ነው የምፈተው አሜን ታካና ናሶ ለጌስቶስ መቶ ፎስ ሊያገኝ እኮ ነው አሜን አንዳኔ የኛ ግዚያ ላይ ጌታ ግዚያ አለ አሜን የጌታ ግዚያ ሰዓቱ አሁን ነው አሜን አሚናዳብ እልልታ ጮት ለጌታ ለጌታ ክብር እልልታ ጮት እልልታችሁ ይሰማ ለጌታ ዘምር ዘምሪ ለኛል እንደ ሰለደገፈኝ ደግደቁ አሁን ያው ጌታ ቀድም እኮ ሲሞን ተናግሮ አልተናገረም ከለና ጸልተውኩት አሁን ነው ሰዓቱ እንኳን ደስ አለሽ አሜን 1 2 3 4 5 6 አንቺ እንዲህ አርግ ለአምስት ቀን የሚያክር ከዚህ ግቢ እንዳትወጪ አሜን ሁን ይጸልሻለሁ አሜን ጌታ ይሳካልሽ አሜን